አቤቱ ጌታ ሆይ እርስ በርስ ከመጠፋፋት እርስ በርስ ከመጋደል ደም ከመፋሰስ አድነን አድነን እርቦናል ጠምቶናል ተቸግረናል ጌታ ሆይ እየን እየን ዝም አትበለን ስማን ኢትዮጵያን ማራት ኢትዮጵያን ይቅር በል ማራት ኢትዮጵያ ማራት ኢትዮጵያን ጌታ ሆይ ማራት ይቅር በለን በድለናል አጥፍተናል በኃጢአታችን አትቅጣን ጌታ ሆይ ማረን ማረን በድለናል አንተ ይቅር ባይ ነህ ቸር ነህ ማሪ ነህ ስለ መልአኩ ስለ ቅዱስ ዑራኤል ብለህ ማረን ማረን ጌታ ሆይ ይህንን የጀመርነውን ቤተ ክርስቲያን ሰርተን ለመፈጸም አብቃን ጌታ ሆይ ማረን አሜን ማረን ጌታ ሆይ ይህን ዝም አትበለን ጌታ እርስ በርሳችን ተመላልተን እንለቅ እንደ ውሻ ተመላልተን እንለቅ ለምን እህል ሳናጣ ረሃብ ለምን ጌታ ሆይ ድሆች እኮ ነን ይህን ጌታ ሆይ እባክህ እባክህ መከራው በዝቶብናል እባክህ ታረቀን እባክህ እባክህ ጌታ ሆይ ይህን እንጂ ዝም አትበለን ይኸው የሁል የራእይን እንባ ይሁንልህ ጌታ ሆይ ይህን እንባ ተቀበል ይኸውልህ የራእይን እንባ አድርገው ጌታ ሆይ የሕፃናቱን የእናቶችን የአባቶችን የወንድሞችን የካህናቱን መታረድ እንጂ የቤተ ክርስቲያኑን መቃጠል እንጂ ጌታ ሆይ ለምን ዝም ትላለህ ጌታ ሆይ ኢትዮጵያን አማራት እባክህ እያት ይህን እባክህ ያውል ራሄል እንባ ይሁን ጌታ ሆይ የቅዱስ ቅዱስ ራሄል አሳርገው ይህን እንባ ይሁንልን ይሁን ቅዱስ ራሄል ስንቱ ተሰቃየ ጌታ ሆይ ምልክት አሳየን ጌታ በቃ በለን ጌታ ሆይ እርቅ አውርድልን ሰላም አውርድልን አንድነቱን ስጠን አንገፋፋ አንገዳደል አንተራረድ ጌታ ሆይ ማረን ጌታ ሆይ ጌታ ሆይ ባክ አንተ ቸር ነህ ይቅር ባይን ራራልን እኛ ክፉ ነን እኛ ክፉ ነን ጌታ ሆይ አንተ ግን ደግ ነህ ደግነት አለህ ባክ እግዚአብሔር ይስማን በዚህ እንባችሁ መሰረት ጣሉ ሁላችሁም በዚች መባፈሰሳችኋት እንባ ይሄ ቤተክርስቲያን እንዲመሰረትበት ትንሽ ነው ትልቅ ነው ሳትሉ ሁላችሁም ገንዘባችሁን ይዛችሁ ዝጭቃ አነሰ በዛ አትበሉ በዚች ባፈሰሳችኋት እንባ ሁላችሁም ኪሳችሁ እንዳብሱና ትንሽ ነው ትልቅ ነው አትበሉ የቅዱስ ዑራኤልን መሰረት መጣያ ዝጭቃ አስቀምጡልኝ እልል በሉ እስቲ እግዚአብሔርን አመስግኑ በጃችን ወርቅ አለ ያንን ወርቅ ግን ምን እናርገው ብለ መጠቀም አልቻልንም ነበር ያ ምንድነው በጃ ያዙት ወርቅ ከመዳብ ይቆጠራል እንደሚባል በእኛው በራስ የራሳችን ልጆች ለዚህ የሚበቁ ልጆች እንዳሉን አናቅም ነበር በተለይ አባቶች ካህናቶች ያፈሯቸው ወጣቶች ልጆቻችን እዚህ ቤተክርስቲያን ውስጥ ያሉት ወጣት ልጆቻችን እጅግ ብዙ ተአምር የሚሰሩ ልጆች እንዳሉን አናውቅም ነበር ነገር ግን ከወጣቱ ጋር ባደረግነው ስብሰባ
ከባለሙያዎችን ራሳቸው መርጠው ሰጡን እነዚህ ባለሙያዎቻችን አሁን ለአካባቢው የሚመጥን ማህበረ ቅዱሳን የሰሩትን ዲዛይን ሙሉ በሙሉ ሳይያስወግዱ ነገር ግን ለዛ አካባቢ የሚመጥን ዲዛይን ሰርተው ሰጥተውን አጠናቀውልናል ይሄንን መሬት ለማስጠረቅ እንደምታቁት ከግንቦት ወር ጀምረን የሥራ እንቅስቃሴ አድርገናል 30 ሜትር ላይ የሚያርፍ ዲዛይን ነው ተሰርቶ ያለቀው በዚህ ቦታ ላይ ነው የሚያርፈው ቁፋሮ እዛ ጋር ብቻ ሳይሆን ይሄንን የምታዩት እናንተ የቆማችሁበትም በመጠኑ አነስ ያለ 50 ሳንቲም 60 ሳንቲም እንደ ቦታው አቀማመጥ ቁፋሮ ይደረጋል ይህ የሚደረገው ቁፋሮ እንግዲህ በሙሉ የሚሰራው በገንዘብ ነው የተከበራችሁ መናነ በዚህ ጉዳይ ላይ ጠንከር ልትሉ ይገባል በአሁኑ ወቅት እኛ ተቸግረናል ይሄ መኪና 8 ቀኑ ነው ስራ ካቆመ 8 ቀኑ ነው ያቆመበት ምክንያቱ ነዳጅ መግዣ እንኳን የለንም በአካውንታችን ውስጥ በአሁኑ ወቅት ያለው 38 ሺህ ብር ብቻ ነው ለሰውየው የ100 ሰዓት በ2500 ብር በሰዓት በሜትር ኪዩብ ነው የምናሰራው የ100 ሰዓት ሂሳብ መክፈል ያስፈልጋል ከኮንትራክተሩ ጋር ባለንውል መሰረት ነገር ግን ኮንትራክተሩም በቂ ገንዘብ ሊኖረው አልቻለም እኛም ገንዘብ ሊኖረን አልቻለም 8 ቀኑ ነው ስራ ካቆመ መኪናው ያ ቦታ ባለፈውም እንደነገርኳችሁ ለፍታት ለክርስትና ቤትና ለሙዚየም የተለያዩ አገልግሎት የሚውል ነው አንደርግራውንዱ ቤተክርስቲያኑ ግን በዚህ ላይ ነው የሚያርፈው ስለዚህ ምዕመናን እየተሰራ ያለው ስራ ቀላል አይደለም በጣም ብዙ ስራ ብዙዎች የሚያስወጣን ነው ያ የመሬታችን አቀማመጥ ደግሞ በቀላል ነገር የሚቆፈር አይደለም ብዙ ስራዎችን የሚሰራ ነው እና ስለዚህ በአሁኑ ወቅት እኛ ገንዘብ ያስፈልገናል የልማት ኮሚቴው ሰብሳቢ አስተዳዳሪው እንደነገሯችሁ ይህ ቤተክርስቲያን 20 ዓመት አስቆጥሯል ዛሬ ግን የመጣሁት ታላቁን ካቴድራል ቤተክርስቲያን ልንጀምር ነው ቆፋሮ ጀምረናል ይምጡልን ስላሉ ዛሬ ቤተክርስቲያኑን ለማጀመር ነው የመጣሁት ክብር ለመድኃኔዓለም ይሁን እግዚአብሔር ተመሰገነ ይሁን ስለዚህ በመላው ዓለም ሆናችሁ የምትከታተሉ የቅዱስ ዑራኤል የቅድስት ኪዳነ ምሕረት የመጥምቀ መለኮት የቅዱስ ዮሐንስ የአቡነ ዘርዓ ቡሩክ ወዳጆች እዚህ አራት ታቦት ይገኛል ይህንን ካቴድራል ለመስራት አሻራችሁን ለማሳረፍ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ክልል ድንበር ገደብ የሌላት በመላው ዓለም የምትገኝ ናት ደስ ይበላችሁ ክብር ለመድኃኔዓለም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሚሰሯት የሚያስዋት የሚያስጌጧት ኦርቶዶክስ ተዋህዶ ልጆቿ ብቻ ናቸው ስለዚህ በጉልበት በእውቀት በገንዘብ በማተሪያል አዎ ሁላችሁ ተረባረባችሁ ይህ ልዩ የሆነ እስከ የረር ተራራ ድረስ ቀጥ ብሎ የሚታይ ደስ የሚል ቦታ ልዩ የሆነ ልዩ ጸበል ያለው ብዙ ህሙማን የሚፈወሱበት ራሱ ቦታው ላይ መታችሁ አረፍ ብላችሁ አየሩን ራሱን ብታገኙ ልዩ ውበት ልዩ ስሜት የቅዱሳን ቦታ ነው ደስ ይበላችሁ ክብር ለመድኃኔዓለም ሰላም መረጋጋት ይሰጣል ራሱ እዚህ ቦታ ላይ ስትመጡ መረጋጋት ይሰጣል ሰላም ይሰጣል ደግሞ ቅዱስ ዑራኤል የሰላም መልአክ ነው ደስ ይበላችሁ ክብር ለመድኃኔዓለም ስለዚህ እንግዲህ እኛ የምናሳያችሁ በማማ ሚዲያ በማማ ቲቪ ሚዲያ ሁለት ዩቲዩብ ላይ አሁን ቀጥታ እየተላለፈ ነው በማማ ሚዲያ ሁላችሁን ስልካችሁ ላይ ደግሞ ሰብስክራይብ አድርጉትሽ የማማ ሚዲያ ማለት የሃይማኖት ዕውቀት ማስፋፊያ ማህበር ማለት ነው ባጭሩ የማማ ይባላል
የሃይማኖት ወቀት ማስፋፊያ ማህበር ቅዱስ ሲኖዶስ የፈቀደልን ማህበር ነው ደስ ይበላችሁ እግዚአብሔር ተመሰገነ ባሁን ደግሞ በማህበራት መዝገባ የሃይማኖት ወቀት ማስፋፊያ ጠቅላላ ማህበር ተብሏል ደስ ይበላችሁ እግዚአብሔር ይመስገን ስለዚህ በመላው ሀገረ ስብከት ነው ምንሰራው ከመላው ሀገረ ስብከት ጋር ነው ምንሰራው እስካሁን 1100 ቤተ ክርስቲያን አሰርተን አስመርቀን አስረክበናል ክብር ለመድኃኔዓለም ይሁን አሁን ደግሞ 75 ቤተ ክርስቲያን እየተሰራ ይገኛል በዚህ በ75ቱ ቤተ ክርስቲያን እንግዲህ ኡራኤል 76ኛ ሆኖ ተቆጥሯል ክብር ለመድኃኔዓለም ከዛሬ ጀምሮ 76ኛ ከሚሰሩት የተመረቁት 1100 ናቸው እነሱ አገልግሎት ላይ ወለዋል ሩቅም ሆናችሁ ቅርብም ሆናችሁ አሻራችሁን የምታሳርፉበት በሞባይል ባንካችሁ የምታስተላልፉበት 1544 86 05 አመሰግናለሁ እግዚአብሔር ይስጥልኝ